እዚህ ቪዲዮ ላይ የምናየው ስለ ቴምፕሬቸር ኤንድ ሂት ወይ ሙቀት ሙቀትና ሙቀት ምንድናቸው የሚሉትን ይሆናል ስለዚህ ከዚህም በፊት እናንተ እንደምታውቁት የአየሩን ጸባይ በማየት አየሩ ይቀዘቅዛል ይበርዳል ወይም ደግሞ ዛሬ ሞቃታማ ነው ይሞቃል እያላችሁ ብዙ ጊዜ ለትገልጡ ትችላላችሁ ማለት ነው ስለዚህ እነዚህን በፊዚክስ በምናይበት ጊዜ ቴምፕሬቸር ወይም መጠና ሙቀት የምንለውና ሂት ወይም ሙቀት የምንለው ነገር በፊዚክስ ምን አይነት ተርማ አለው በምን አይነት ሜትር ሊገለጽ ይችላል የሚለው የምናይበት ነው የሚሆነው ስለዚህ በፊዚክስ እነዚህ ሁለቱ ነገሮች የተለያዩ ነገሮች ናቸው የየራሳቸው የሆነ አገላለጽ ስላላቸው እነሱን በደንብ ለይተን የምናይበት ቪዲዮ ነው የሚሆነው ማለት ነው አሁን የመጀመሪያው ምንድነው የሚለን ሂት ይለናል ሂት ምንድን ነው ሂት ኢዝ ኦፍ ካን ትራንስፈር ፍሮም ሆት ቦዲ ቱ ኮልድ ቦዲ ነው የሚለን ስለዚህ ሂት ወይም ሙቀት እያልን የምንጠራው ነገር ከሞቃታማ ቦታ ከሞቃታማ አካል ወደ ቀዝቃዛ አካል መተላለፍ የሚችል የጉልበት አይነት ነው ነው የሚለን ስለዚህ ሞቃታማ ከሆነ አካል ወደ ቀዝቃዛ አካል መንቀሳቀስ የሚችል የጉልበት አይነት ነው ነው የሚለን ሌላኛው ስምን ይለናል ደግሞ እዚህ ጋር ቴምፕሬቸር ጋር ስንመጣ ምን ይላል ቴምፕሬቸር ዲግሪ ኦፍ ሆትነስ ኮልድነስ ኦፍ ቦዲ ነው ስለዚህ የአካሉ ምን ያክል እንደሞቀ ወይም ደግሞ ምን ያክል እንደቀዘቀዘ የሚነግርን ተርም ነው ወይም ደግሞ ሀሳብ ነው ነው እያለን ሁለቱን እናያቸዋል ሂት በሚሆንበት ጊዜ ከአንድ ቦታ ወደ ሌላ ቦታ የሚንቀሳቀስ ጉልበት ነው ቴምፕሬቸር ከሆነ ግን የአካል ወይም የቡዲ ምን ያክል እንደሞቀ ወይም ደግሞ እንደቀዘቀዘ ሊናገር የሚችል ኮንሰፕት ነው የሚሆነው ሁለቱን ነገሮች አሁን እዚህ ጋር ብናይ ብዙ ጊዜታቸው የምታውቁ ከሆነ አንድን እንጨት ወይም ብረት ሊሆን ይችላል ወይም ብረት ከሆነ ስፔሻሊ ከፍተኛ የሆነ ሙቀት የማስተላለፍ ኃይል ስለሚኖረው እሱን ይዛችሁ ልክ ወደ እሳቱ በምታስጠጉበት ጊዜ እሳቱ ምን ያደርገዋል ማለት ነው አሁን እዚህ ጋር አሁን አያችሁት ብረቱ ምን ይሆናል ማለት ነው እየጋላ እየጋላ ይሄዳል ማለት ነው አያችሁት ሙቀቱ ምን ይሆናል ማለት ነው በዚህ ኬዝ ጫፍ ተነስቶ ወደዚህ ሲኛው ጫፍ ሲሄድ ወይ ወደጃችሁ እየተጠጋ ሲመጣ ምን ይሆናል ማለት ነው ወደዚህ ይሄዳል ማለት ነው እሳቱ የፈጠረው ሙቀት በመጀመሪያ ደረጃ የብረቱን የመጀመሪያ ጫፍ ካሞቀው በኋላ ከዛ ግን ያ ሙቀት ምን ይሆናል ማለት ነው ሞቃታማ ቦታ ስለነበረ ልክ ወደ እጃችሁ አካባቢ ደግሞ ቀዝቀዝ ያለነበረ ምን ይሆናል ማለት ነው የቆየ የቆየ በሄደ ቁጥር ሙቀቱ ወደ እናንተ እጅ ይመጣል ማለት ነው አያችሁ ስለዚህ ጉልበት ምንሆነ ማለት ነው ይሄ ኤነርጂ እያልን የምንጠራው የሂት አይነት ምን ማለት ነው ከሞቃታማ ቦታ ወደ ቀዝቃዛማው አካል እየተጠጋ ይመጣል ማለት ነው አያችሁ ከዚ እጃችሁ ጋር ይመጣና ልክ እጃችሁ ጋር እየቆይ በመጣ ቁጥር ምን ይሆናል ማለት የሞቀ እጃችሁን እየሙቀ እየተቃጠለ ይሄዳ ማለት ነው ይሄ ምንድነው የሚያሳይ ማለት ነው ሙቀት ከሙቀታማ ክፍል ወደ ቀዝቀዛ ወደሆነ ሆነ አካል እንደሚተላለፍ የሚያሳይ ነገር ነው ማለት ነው ከዛ ቴምፕሬቸር ከሆነስ ነው የሚያደርገው አሁን መጠን ሙቀት በሚሆንበት ጊዜ ከስሙ መረዳት እንደምንችለው የሙቀት መጠኑ ምን ያክል ነው የሚለውን ቁጥር ነው የሚነግረን አሁን እዚህ ጋር ብንየው እዚህ ሳቱ ያለበት አካባቢ ላይ ከፍተኛ የሆነ መጠን ሙቀት አለው አሁን ይህንን ስንለካው ስንት ሆኗል መቶ ስልሳ ዲግሪ ሴንቲግሬድ ነው አያችሁት ከፍተኛ ሙቀት ነው ከዛ ወደ መሀል ስንጠገስ ምን ይሆናል አሁን ሙቀቱን ካያችሁት እየቀዘቀዘ እየቀዘቀዘ ይመጣል እየቀነሰ እየቀነሰ ይመጣና ጫፍ ላይ ደግሞ ያንሳል ማለት ነው መሀል ላይ አሁን ስንት ይለናል እዚጋ 8 ዲግሪ ሴንቲግሬድ ይለናል አደለ እዚህኛው ጫፍ ላይ ብትመጡስ ምን ይለናል አ ዲግሪ ሴንቲግሬድ ነው ይለናል ስለዚህ መጠነ ሙቀት ማለት እያንዳንዷ ቦታ ላይ ያለውን የአካሉን ሙቀት የሚነግረን ነው ማለት ነው ሙቀት ከሆነ ግን ልክ ራሱ ኢነርጂ ነው ወይ ጉልበት ነው ስራ መስራት የሚችል መንቀሳቀስ የሚችል ስለዚህ ከአንድ ቦታ ወደ ሌላ ቦታ መተላለፍ የሚችል አይነት ነገር ነው ማለት ስለዚህ ከከፍተኛ የሙቀት መጠን ወደ ዝቅተኛ የሙቀት መጠን መሄድ የሚችል ነው ማለት ነው ስለዚህ በፊዚክስ ተርም ሂትና እና ቴምፕሬቸር የተለያዩ ነገር መሆናቸውን ለይተን ማወቅ መቻል አለብን ማለት ነው አሁን ሂት ኢዝ ቶታል ኪኔቲክ ኤነርጂ ኦፍ ፓርቲክልስ ኢን ይለናል አሁን በደንብ ልበበቱ ጋር ሂት በሚሆንበት ጊዜ አጠቃላይ የእንቅስቃሴው ጉልበቱ የእያንዳንዳቸው ፓርቲክሎች ጉልበት ተደምሮ የሚመጣው ጠቅላላ የጉልበት መጠን ነው የሚሆነው ይህ ሂት ነው ቴምፕሬቸር ሲሆንስ ምንድን ነው የሚለን ቴምፐሬቸር ቨሬጅ ኬኔቲክ ኤርጂ ፓርቲክል ን ስብስታንስ ነ ሚአሁንይህም በደንብ እዩት ቴምፐሬቸር በሚሆኑበት ጊዜ ግን የእያንዳንዳቸውን ፓርቲክሎች ወይም እዛ ሰብስታንስ ውስጥ ያሉትን ፓርቲክሎች አሁንይች ብታዩን ብስታንስ ብትወስዱት አሁን ያየ ኦብክት ማለት ነው ወደ ሰላሳ የሚሆኑ ፓርቲክሎች አሉት ውስጥ ላይ አሁን ይህንን ሰብስታንስ ለመስራት ሰላሳ ፓርቲክል ቢያስፈልጉ እያንዳንዷ ፓርቲክል ደግሞ የያራሳቸው የሆነ ኬኔቲክ ኤነርጂ ይኖራቸዋል ማለት ነው ስለዚህ በሚሆንበት ጊዜ የእያንዳንዳቸው ፓርቲክል አቨሬጅ ወይም ደግሞ ምን ያክል ይደርሳቸዋል የሚለሆን የሚያሳየን ሲሆን ሂት ሲሆን ግን አጠቃላይ የፓርቲክሎቹ ጉልበት ተደምሮ በአጠቃላይ ምን ያክል ይሆናል ለሰብስታንስ የሚሆን የሚያሳየን አሁን በቁጥር ብንሰራው ግልጽ ይሆናል አሁን የመጀመሪያውን ስንሰራ ስለ ሂት ስንሰራ አሁን እዚህ ጋር ምንድን ነው የሚለን ሰላሳ ፓርቲክሎች ናቸው ያሉን እያንዳንዳቸው ፓርቲክሎች ደግሞ አንዳንድ ጁል ኬኔቲክ ኤነርጂ ቢኖራቸው ብለን እናስብና አሁን አጠቃላይ ኬኔቲክ ኤነርጂ የሚሆናል ማለት ነው ስለዚህ እዚህ ሰብስተንሱ ሰላሳ ፓርቲክል ስላለ እያንዳንዳቸው ፓርቲክሎች ደግሞ አንድ አንድ የሚሆን ጁል አላቸው ስለዚህ ይህን ሁሉንም አጠቃላይ ሰላሳዎቹንም ብትደምሯቸው ስንት ይሆናል ማለት ነው ሰላሳ ሲባዛ በአንድ ሰላሳ ጁል ታገኛላችሁ ማለት ነው ከዛ ቴምፕሬቸር ቢሆንስ ምንድነው የሚሆነው ቴምፕሬቸር ምንድነው የሚሆነው አማካኝነታችን አይደለም ምን ስለዚህ አቬሬጅ ወይም ደግሞ አማካይ ማለት ደግሞ የአጠቃላዩን ጉልበት ድምር ለእያንዳንዱ ፓርቲክል ቁጥር ስታካፍሉት እያንዳንዷ ፓርቲክል በነፍስ ወከፍ ምን ያክል ጉልበት ይኖራታል የሚለው ነው የሚያሳየን አሁን ቶታል ኬኔቲክ ኤነርጂ ሰላሳ ነው ሰላሳ ጁልን ለአጠቃላይ ፓርቲክል ብዛት ለሰላሳ ብታካፍሉት ስንት ይሆና ማለት ነው ምን ይሆና ማለት ነው አሁን አንድ ጁል ነው የሚለው ስለዚህ አሁን የዚህ ሰብስታንስ ከቴምፕሬቸር አንፃር የምናየው ከሆነ ነው የሚሆነው ማለት ነው የሚነግርን የአንዷን ፓርቲክል ኬኔቲክ ኢነርጂዋ ምን ያክል ነው የሚለውን ነው የሚነግረን ስለዚህ ይሄ ቴምፕሬቸር ነው ማለት ነው ስለዚህ ይሄ አቨሬጅ ኪኔቲክ ኤነርጂ ሆነ ማለት ነው ሂት ከሆነ ግን አጠቃላይ እነዚህ ፓርቲክሎች ተደምረው ምን ያክል ጉልበት አላቸው የሚለን ከሆነ ደግሞ እሱ ደግሞ ሂት ነው አሁን ሂቱ ስንት አለው ሰላሳ ጁል ነው ያለን ቴምፕሬቸር ሲሆን ግን አንድ ጁል ነች የምትሆነው ማለት ነው ስለዚህ ኦብጀክቱ ምንድን ነው ማለት ነው የሚነግረን አጠቃላይ ኢነርጂውን በምንሰራበት ጊዜ ሁለቱ እንደዚህ አይነት ኢፌክት እንዳላቸው በደንብ መረዳት አለብን ማለት ነው ሌላኛው ሐሳብ ደግሞ ምንድነው የሚለው heat is an extensive property like a mass of a body which depends on the size or the amount of particle in the substance ነው የሚለው temperature ሲሆን ምንድነው የሚለው it does not depend on the size of the body it is an intensive property of a body like a density ነው so የሚለው ስለዚህ አሁን በደንብ አድርገን እናብራራው አለ አሁን እምጭ ምንድነው የሚለው heat ወይ ሙቀት በሚመረበት ጊዜ ምንድነው የሚለው ልክ እንደ መጠነ ቁስ ሁሉ የኦብጀክቱ መጠን እየጨመረ በሄደ ቁጥር የሙቀት መጠኑም እየጨመረ እየጨመረ ይሄዳል ነው የሚለን ቴምፕሬቸር ጋር ከሆነስ የሚለን ሙቀት ከሆነ ግን ምንድነው የሚለን የአካሉ መጠን እየጨመረ እየጨመረ መሄዱ እና መቀነሱ ቴምፕሬቸሩ ላይ የሚያመጣው ምንም አይነት ኢፌክት የለም ነው የሚለን ከመጠን ጋር የሚገናኝ ነገር አይደለም መጠናው የሆነ ባህሪ ነው ነው የሚለን ስለዚህ ሁለቱ እንዴት ሊሆን ይችላል የሚለውን እንየው አሁን እንደምታዩት በሁለት ብርጭቆ ውሃ አስቀምጠናል ስለዚህ ሁለቱም ውሃ የሞቁ ውሃ ወይ እንደምታያቸው የመጀመሪያው አንድ ሊትር ውሃ ነው 80 ዲግሪ ሴንቲግሬድ ሁለተኛው ደግሞ ሁለት ሊትር ውሃ ነው 80 ዲግሪ ያለው ማለት ነው አንድ አይነት መጠን ሙቀት ነው ያላቸው ስለዚህ ሁለቱንም ካያችኋቸው መጠን ሙቀታቸው እኩል ነው ሰማንያ ስለሆነ ማለት ነው መጠናቸው ግን ይለያያል የመጀመሪያው ሊትር ነው ደግሞ የሱን ነው ሊትር ነው ስለዚህ ሁለት ሊትሩ እጥፍ በሚሆንበት ጊዜ ምን ሆነ ማለት ነው ሂት ከሆነ ምን ማለት ነው ሂት ከሆነ ከመጀመሪያው ይልቅ ሁለተኛው ከፍተኛ የሆነ የሙቀት መጠን ይኖረዋል ነው ማለት ምክንያቱም ሂት ምንድነው ኢነርጂ ነው ስራ የመስራት አቅም ነው ብለናል ስለዚህ ከአንድ ውሃ ይልቅ ሁለት ሊትር ውሃ ብዙ ስራ የመስራት አቅም ይኖራል ማለት ነው ለምሳሌ አሁን እናንተ እግራችሁን ለመታጠብ ወይም ደግሞ ሌላ ነገር ሞቅ አድርጋችሁ ማጣብ የምትፈልጉት ነገር ቢኖር በትንሽ ውሃ ከሆነ ያሞቃችሁት በብዙ ውሃ ያሞቃችሁት የተሻለ ስራ ይሰራ ማለት ነው መጠኑ በበዛ ቁጥር ምን ይሆና ማለት ነው ብዙ ነገር የማጠብ ወይም ደግሞ ቶሎ ሳይቀዘቅዝ ብዙ ስራ የመስራት አቅም ይኖረዋል ማለት ነው ስለዚህ መጠኑ እየጨመረ በሄደ ቁጥር ብዛቱ እየጨመረ ብሄደ ቁጥር ሙቀቱ ከፍተኛ የሆነ ይሄዳል ማለት ነው ቴምፕሬቸር ግን ምንድነው ማለት ነው አሁን የምጀመረውን አንድ ሊትር ውሃና ሁለተኛውን አንድ ሊትር ውሃ አንድ ላይ እናደርጋችሁ ለምሳሌ 3 ሊትር ውሃ እንኳን ብታደርጉት ሙቀቱ ያው 80 ዲግሪ ሴንቲግሬድ ነው የሚሆነው የሚቀየር ነገር የለውም ነው የሚለው ሊቀየር የሚችል ነገር አይደለም ነው የሚለው ስለዚህ ይሄንን በቁጥር አሁን ለምሳሌ ብናየው ምንድነው የሚለው አሁን አንድ ማለት ነው ከአንድ ኪሎ ግራም ማስ ጋር ስለዚህ ጋር ኪሎ ግራም ስለዚህ ሲሆን ደግሞ ሁለት ሊትር ውሃ ነበር ማለት ነው ስለዚህ ልክ ሁሉ ሄቱ ልክ እዚህ የሚኖረው የሂት መጠን አንድ ሊትር ላይ ለምሳሌ ሀያ ጁል ጉልበት ቢኖረው ሁለት ሊትር ሲሆን በሚኖና ማለት ነው እጥፍ ይሆንና ወደ አርባ ጁል ጉልበት ይኖረዋል ማለት ነው ነገር ግን የውሃውን ለምሳሌ ቴምፕሬቸሩን በምታዩበት ጊዜ ምንድነው የሚሆነው ማለት ነው አንድ ሊትር ውሃ ሆነ ሁለት ሊትር አንድ በርሚል ውሃ ሆነ የፈለገውን ያክል የውሃ መጠን ቢኖረው ፍጋቱ ምን ያክል ነው ወይም ደግሞ ደንሲቲው ምን ያክል ነው የውሃ ምንጊዜ ቢሆን አንድ ሺህ ኪሎግራም ፐርሜትር ኪዩባደ ለውሃ ደንስቲ ስለዚህ የውሃ ደንስቲ በመጠኑ አይወሰንም ስለዚህ የውሃው መጠን የፈለገውን ያክል ይሁን ይሄ ደንስቲ ሊቀየር አይችልም ማለት ነው ስለዚህ ምንናያለን ያለ ማለት ነው ላይ አንድ ሊትርም ሆነ ሁለት ሊትርም ውሃ ሆነ የውሃው መጠና ሙቀት ምንድነው ማለት ነው የሚሆነው እዛው 80 ዲግሪ ሴንቲግሬድ ሆኖ ይቆያ ማለት ነው ስለዚህ መጠኑ መጨመርና መቀነሱ ቴምፕሬቸሩ ላይ ምን ይነት ኢፌክት የለው ማለት ነው አሁን አንድ ምሳሌ እንይዚህ ጋር በደንብ እንድታዩት አሁን አንድ ልጅ በሚወለድበት ጊዜ ስንት አይን አለው ለምሳሌ ሁለት አይን አይደል እያደገ እያደገ ቢመጣ የአይኑ ብዛት ይጨምራል እንዴ ሶስት አራት አይን ይኖረዋል አይኖረውም ስለዚህ የልጁ መጠን እየጨመረ ቢሄድም የአይኑ መጠን ሁለት ነው ሚሆነ የልጁ ክብደት ግን ምን ሆነ ማለት ነው እያደገ በሄደ ቁጥር የልጁ ክብደት እየጨመረ እየጨመረ ይሄዳል ስለዚህ ሂት ልክ እንደ ክብደቱ ነው እየጨመረ ይመጣል ልክ እንደ አይኑ ብዛት ደግሞ ሂትን ብትወስድ ቴምፕሬቸርን ብትወስድ ቴምፕሬቸሩ ምን ማለት ነው ቴምፕሬቸሩ መቼም ቢሆን አይጨምርም ማለት ስለዚህ በመጠን አይወሰንም ማለት ነው ስለዚህ ሂትን ወይም ሙቀቱን በመጠን ይወሰናል ቴምፕሬቸር ሲሆን ግን በመጠን አይወሰንም ማለት ነው ስለዚህ በሙቀትና በመጠን ሙቀት ወይም ደግሞ በሂት ኤንድ በቴምፕሬቸር ያሉት ዲፈረንሶች እነዚህ ነው ይመስሉት ሌላኛው ደግሞ በምን በምን መሳሪያ ልንለካ እንችላለን አሁን ሂትን መለካት ብንፈልግ ምንድነው የምንጠቀው ማለት ነው በካሎሪ ሜትር ነው የምንለካው በዚህ አይነት ማሽን አሁን ይሄን አይነት ማሽን እናያለን ያለን በዚህ ማሽን ነው መለካተ የምንችለው። ቴምፕሬቸር ከሆነስ ቴምፕሬቸር መለካት ከፈለግን ደግሞ መለካት የምንችል ቴርሞሜትር በምን ማቴሪያል ወይም ደግሞ ዲቫይስ ነው ማለት ነው ስለዚህ የዚችን አይነት ዲቫይስ ነሽ በዚች ዲቫይስ ነው ማለት መለካተ የምንችለው። ስለዚህ ሂት ቴምፕሬቸር በሚለኩበት ማቴሪያል ይለያያል ማለት ነው ሌላኛው ደግሞ ኤስአይ ዩኒታቸውን ብናይ አሁን ኤስአይ ዩኒት ለሙቀት ነው የምንጠቀመው በጁል ነው የምንጠቀመው። አስር ጁል ሀያ ጁል ሰላሳ ጁል እንላለን ማለት ነው ቴምፕሬቸር ሲሆን ግን አይ ዩኒቱ ምንድነው ኬልቪን ነው በኬልቪን ነው መግለጽ የምንችለው ማለት ነው ሌሎች ዩኒቶች ያሉት እንደ ዲግሪ ሴንቲግሬድ እንደ ዲግሪ ፋራናይት አይነት መለኪያዎች ይኖሩታል ነገር ግን እኛ ኤስአይ ዩኒቱ ኬልቪን ነው ማለት ነው በኤስአይ ዩኒታቸውም ይለያያሉ ማለት ነው ሌላ ሪፕሬዘንት ማድረግ ብንፈልግ አሁን የሙቀት መጠን መለካት ፈልገን ይሄን ያክል ነው ብለን ለመግለጽ ብንፈልግ በምን እንወክላለን የሚለውን ብናይ እዚህ ጋር ማየት እንችላለን አሁን ማስ ከሆነ መጠነቁስ ከሆነ ምንድነው ምናረገው ማሱ ሃምሳ ኪሎ ግራም ከሆነ ኤም ኢዝ ኢኳል ቱ 50 ኬጂ ቢዩ ነው ምጽፋ አይደል ልክ እንደዛው ሂት ከሆነ ምንድነው ምናረገው ማለት ነው ምን እናረጋለ ማለት ኪዩ የምትባለው ሌተር እንጠቀማለን ስለዚህ ኪው ኢዝ ኢኳል ቱ 100 ጂሉ ቢዩ ልጽፍ ይችላል ማለት ነው ቴምፕሬቸር ሲሆን ደግሞ ሪፕሬዘንት የምናደርገው በቲ ነው ስለዚህ ቲ ኢዝ ኢኳል ቱ 100 ኬልቪን ቢዩ ልጽፍ ይችላል ማለት ነው ስለዚህ ሪፕሬዘንት የምናደርግበትም ይለያያል ማለት ነው ስለዚህ ለሙቀት በኪው ሪፕሬዘንት እናደርጋለን። ለቴምፕሬቸር ደግሞ ቲ ብለን ሪፕሬዘንት እናደርጋለን ማለት ነው ልክ ሌሎችንም እንደምናደርገው ለምሳሌ ቮሊዩምን ቪ ለምሳሌ ርቀት በምንለካበት ጊዜ ደግሞ ዲስታንስን ደግሞ ኤስ እያን ሪፕሬዘንት እንደምናደርገው በዚህ መሰረት መወከል እንችላለን ማለት ነው ስለዚህ በሂትና በቴምፕሬቸር መካከል ያሉት ዲፈረንሶች እነዚህን ይመስላሉ በደንብ አድርጋችሁ ካያችኋቸው በደንብ አድርጋችሁ ኖት እያያዛችሁ ካጠናችሁ ብዙ ቪዲዮዎችን ካያችሁ ደግሞ ስለ ሂትና ስለ ቴምፕሬቸር ከዚህም በተሻለ ብዙ ነገር ማወቅ ትችላላችሁ ማለት ነው ስለዚህ እዚህ ቪዲዮ ላይ የተዘጋጁት ነገሮች ይህንን ይመስላሉ